ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ሳምንታዊ የብርቱዎች ፕሮግራማችን ተጀምሯል። በተለያዩ የህይወት ውጣ ውረዶች ውስጥ አልፈው ራሳቸውን አሸንፈው ለድል የበቁ ብርቱዎችን ወደ እናንተ እናደርሳለን። ዛሬ እዚሁ አዳማ ከተማ ውስጥ ከምትገኝ ከአንዲት ብርቱ ሴት ጋር ቆይታ እናደርጋለን። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። አብራችን ቆዩ። ሰላም እንዴት ናችሁ? ደግሞ እንዴት ነሽ? ደህና ነሽ? ሰላም ነሽ ወይ? በጠዋቱ ወደ ስራ ልትወጪ ነው? በጊዜ ነው የምትወጪው ማለት ነው? ስለዚህ በቃ ዛሬ አብሬሽ ነው የምውለው። አብረን እንሂዳ ልግባ? እሺ እሺ። ደስ ተመልካቾቻችን ቀደም ሲል እንደነገርኳችሁ ከአንዲት ብርቱ ሴት ጋር ቆይታን አደርጋለሁ ብያችሁ ነበር። ከቤቷ ጀምረን እንግዲህ በጥቂቱ አዳማ ውስጥ ዞር ዞር አድርጋኝ አሁን ደግሞ ቁጭ ብለን ልንጨዋወት ነው። በያላችሁበት አሁንም ከኛ ጋር ቆይታን አድርጉ። መልካም ጊዜ። ዘምዘም ዋናት እስቲ ራስሽን አስታውቂልን። እኔ ዘምዘም አህመድ እባላለሁ። የአዳማ ተወላጅ ነኝ። እዚሁ አዳማ ላይ ነው ተምሬ የጨረስኩት። ያው እያለ ህይወት ይቀጥላል። የባጃጅ ስራ መርጬ ወደ ባጃጅ ስራ ገብቻለሁ። መልካም። ወደ ባጃጅ ስራ ከመግባትሽ በፊት ያው የትምህርት ሁኔታሽ ምን ይመስል ነበረ? እኔ ኮሌጅ ነው የተማርኩት። በአይቲ ነው የተመረቅኩት። በአይቲ ተመርቀሽ ጨርሰሽ ነው የባጃጅ ስራ ላይ ጀመርሽው? ትንሽ ቆይቼ የራሴን ቢዝነስ ከፍቼ ያ ቢዝነስ አላዋጣ ሲለኝ እስቲ ወደዚህ ደግሞ ልሞክር ብዬ ነው ወደዚህ የገባሁት። ከዛ በፊት ምን አይነት ስራዎችን ሰርተሽ ነበረ? ኮምፒውተር ቤት ነበረኝ፣ ተቀጥሬም ሰርቼ ነበር። ከዛን ከተቀጠርኩ በኋላ ደግሞ ለምን የራሴን አልከፍትም ብዬ የራሴን ከፍቼም ሰርቻለሁ። ያ ነው። በጣም ብዙ ስሮችም ሞክራለሁ። ያ አየውና እስቲ ቆይ ለምን በባጃጅ አልሞክርም ብዬ የባጃጅ ስራ መረጥኩኝ። ባጃጅ እንግዲህ ወደ መማሩ ገባሽ ማለት ነው? አዎ። መልካም። አንዳንዴ ብዙ ያልተለመዱ የስራ አይነቶች ውስጥ እንግዲህ ሴቶች ሲሳተፉ ማየት በማህበረሰባችን ውስጥ ግርምትን ይፈጥራል። አንቺ እንዴት የባጃጅ ስራ መረጥሽ? እኔ አየውና አንዲት እናት አለች፣ ሁሌም ጠብቂያት ሄድ ነበር ትምህርት ቤት ስማር ማለት ነው። እንደሷ ብነዳ እያልኩ ነበር በልጅነት የማንሰላስለው ታውቂያለሽ። እኛ ሰፈር አካባቢ ናት እና እናታችን ናት። የእሷን ባጃጅ እየጠበቅኩኝ የዛኔ ሲሰጠኝ በእሷ እየሄድኩኝ ለምን እንደሷ አልሰራም እያል ቆይ እስቲ ለምን አልሞክርም ብዬ በዛው ቀጠልኩኝ። መንጃ ፍቃድ አወጣውኝ። መንጃ ፍቃድ ሳወጣ በመኪና ነበር ያወጣሁት። ከዛን ሳይ ህይወት ደግሞ አንዳንዴ እንትን ናት። ለዛ ስለሆነ እስቲ ቆይ ባጃጅ ብዬ በባጃጅ ስራ ጀመርኩኝ ይልሻለሁ። እና እንደዛ ነው። ወደ ባጃጅ ስራ ከገባሽ ምን ያህል ጊዜ ሆነሽ ማለት ነው? እኔ አሁን ወደ 4 አመት እየተጠጋ ነው። ኦልሬዲ 3 አመት ከምናምን ሆኖኛል። ብዙ የሰፈሬ ሰው ያውቀኛል። ለየት የሚያደርገኝ ነገር ብዬ ማስበው ሌሊት ሰራለሁ። አሁን ላይ ነው ቁጥር የተፈቀደው እንጂ ድሮም ሰራ ነበረ። እና ትንሽ ሌሊት በመስራት ለየት የሚያደርገኝ ነገር አለ። ሰው ይፈራልኛል በጣም ሌሊት ላይ ያለው ነገር ሁሉ እያሉ። ግን ያው ከአላህ ጋር ለየት የሚያደርገኝ ሌሊት መስራቴ ነው። ሌሊት የምሰራበት ምክንያቶች በጣም ብዙ ምክንያቶች አሉኝ። ቀን ላይ ሳልወልድ በፊት ወልጃለሁም ደግሞ በዚህ አጋጣሚ ሳልወልድ በፊት መሰራቸው ስራዎች ነበሩ ቀን ላይ ያን እንትን እያደረግኩኝ እያስተካከልኩኝ፣ ማታ ላይ ደግሞ ትንሽ እንትን ስለሆነ ማታ ላይ ሰራለሁ። ሁለቱንም ስራ ሁለቱንም ለማስኬድ ስል ነው። ለዛ ነው
እና ምን ጊዜ ሆነታለች? ልጄ 9 ወሯ ነው ገና 9 ወሯ ናት። እና እሷን ቤት እያስቀመጥኩኝ ነው። እኔ በሶስት ወሬ ነው በሰርጀሪም ነው የወለድኩት። በሶስት ወሬ ነው የስራ ሱስ ከመያዝ የተነሳ ልጄ ወጥቼ የምሰራው እንደዛ ነው። እና ያ ነው። አዎ ሴት ስትሆኚ በጣም አስቸጋሪ ነው። ያ አምሽተሽ መስራቱ ብዙ ነገሮች ሊያጋጥሙሽ ይችላሉ። ያ እነዛን የሚያጋጥሙሽን ችግሮች እንዴት ነው የምታልፊያቸው አንቺ? እኔ አንደኛ እኔ በፍቅር አምናለሁ። በጣም እዚህ ባጃጅ ላይ ብዙ ሰው ያጋጥምሻል፣ መጥፎም ያጋጥምሻል፣ ጥሩም ያጋጥምሻል። ምን እንደሆነ ታውቂያለሽ? ጥሩ ሲመጣ አብረሽ ጥሩ ትሆኛለሽ፣ መጥፎም ሲመጣ በፍቅር እንትን ካልሻቸው ሀሳባቸውን ሁላ የሚቀይሩ አሉ። እኔም በጣም ብዙ ነገር አጋጥሞኛል። ይሄ ነው ይሄ ነው ይሄ ነው ማለት ስለማልፈልግ ነው። ለምን በጣም ባጃጅ ላይ ዱርዬም አለ ጥሮቹም አሉ። እንደዛ ለእኔ ህይወት ሁላ የሚሰጉ በጣም በጣም ማመሰግናቸው ሰዎችም አሉ። ገባሽ አይደለ? እንደዛውም ደግሞ እኔ ዱርዬውን እንኳን በፍቅር ነው ምሸኛቸው። ከሚገርምሽ ዋናው ጸባይሽ ነው። በጸባይ ይዣቸው ነው እንጂ በጣም ብዙ ነገር ያጋጥምሻል የባጃጅ ስራ ላይ። ግን እኔም እንደዛ ትንሽ በጣም የሚፈሩኛል። ለምን እንደሆነ አላውቅም። በነገራችን እውነቴን ነው የምልሽ፣ ሌሊት ላይ እንደዚህ ስሰራ ገብቶ የሚወርዱ ሰዎች አሉ። እኔን ከመፍራት የተነሳ በቃ ምን ለምን እንደዛ እንደሆነ አላውቅም። በጣም ብዙ ሰዎች እንደዛ አጋጥሞኛል። ቀን እንኳን ቢሆን እሺ፣ ሌሊት ላይ ምን ሆነሽ ነው እንደዛ በሚለው ስለማያስቡ ነው መሰለኝ። ያው ዘመኑም ስለከፋ ነው መሰለኝ እየደነገጡ የሚወርዱብኝ እንትኖች ራሱ አሉ፣ ተሳፋሪዎች አሉ። እንደዚህ አጋጥሞሻል? አጋጥሞኛል። ያ ስለሆነ ይሄን ሁላ ሪስክ ወስጄ ነው የምሰራ። አንደኛ የራሴን ህይወት ነው ሪስክ የምወስደው። ለምን እንደሆነ ታውቂያለሽ? አንደኛ ፈጣሪሽን አመስግነሽ በፈጣሪሽ ተመክተሽ ነው የምትወጪው። እኔ ፈጣሪን ተመክቼ ነው፣ ከዛም በኋላ ደግሞ ራሴን ተመክቼ ነው። ለምን በቃ የመጣብኝን ነገር ለመጋፈጥ ዝግጁ ስለሆንኩኝ ነው። ያ ነው እና አሰራሬ ላይም የራሴ መስፈርቶች ስላለኝ በራሴ መስፈርቶች አሰራር ነው የሚሰራው ስራ ማታ ላይ ስሰራ ማለት ነው። ያ ነው የራስሽ አካሄዳለሽ? የራሴን አካሄዳለኝ ስሰራ ማታ ላይ። እንደዛ ነው። ወደ ባጃጅ ስራ ለመግባት ስትወስኚ መጀመሪያ ላይ የቤተሰብ አቀባበል እና እንዲሁም በዙሪያሽ እንግዲህ ጓደኞች እንዲሁም ቤተሰቦች አሉና ምን ይመስላል አቀባበላቸው? ቤተሰቦቼ ፍላጎት የላቸውም። ለምን እኔ ነግሬሻለሁ፣ ተማሪ እያለሁ ነው እኔ ስራ እንትን ያልኩት የጀመርኩት። ራሱ ቤተሰቦቼ ፍላጎት የላቸውም ነበረ። ግን እኔ ከልጅነቴ እኔ ቤተሰቦችን ይሄን ነገር አድርጉልኝ ብያቸው አላውቅም። አንዳንዴ ቤተሰብሽ ወያቶሽ ወይ ኖሮልሽ ሳይሆን በአቅማቸው የሚያደርጉልሽ ነገር ይኖራል ቤተሰብ። እኔ እንደዛ አልጠየቅኩም፣ ቤተሰብ ጠይቄም አላውቅም። ለምን እንደሆነ ታውቂያለሽ? አንዳንዴ ጫና ይኖራል። ጫና ሲኖር ደግሞ ወጥቼ ለምን አልሰራም የሚል ነገር ይመጣብሻል። ስራ ከለመድሽ ደግሞ ያስጠላሻል ቤተሰብ መጠየቅ ራሱ። ለምን እኛ ብዙ ስለሆንን ከዛ ውስጥ እኔ ራሴ በወጣ ለምን የራሴን ነገር አላደርግም ብዬ በራሴ ነው የገዛሁት። ቤተሰብ እንኳን አልጠየቅኩም። በራሴ ነው የገዛሁት። ለምን ፈቃደኛ አይደሉም። ይሄን አድርጉልኝ ይሄን ሊያረጉልኝ ይችላሉ ቤተሰቦቼ። አሁን ስለ ቤተሰብ ደግሞ እንደዚህ ማለት ስለማልፈልግ ማለት ነው። ገባሽ አይደለ? ግን እኔ አልጠየኳቸውም። በራሴ ያደረግኩኝ በማድርጎ ነገር አድርጌ ከዛም ባጃጅ ስራ ጀመርኩኝ። የስራ መከፋፈል በተለመደበት ማህበረሰብ ውስጥ ሴቶች እምብዛም በማይታወቁበት የስራ መስክ ተሰማርተው ስናይ ግርምትን ነው የሚፈጥርብን። የዛሬዋ እንግዳይ እንግዲህ የባጃጅ ሹፌር ናት። ከእሷ ጋር ማደርገው ቆይታ አሁንም እንደቀጠለ ነው ያለው። እናንተ በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። አምሽተሽ በምትሰሪበት ወቅት ያጋጠመሽ ችግር አለ ማለት? ሴትም ስለሆንሽ ደግሞ የሆነ ሊያጋጥሙሽ የሚችሉ ችግሮች ሰፊ ነው የሚሆኑበት አጋጣሚ ሰፊ ነው። ምክንያቱም ሴት ስለሆንሽ የፈራሽበት ጊዜ አለ? እኔ ብፈራ አልወጣም። ፍርሃት የሚባል ነገር እኔ ጋር የለም። ለምን የምሬን ነው ብልሽ፣ ብፈራ ከቤቴም አልወጣም። መፍራትም የለብሽም። ስራ ስትወጪ ሌሊት ነው። በጣም ብዙ ሰው እኔ ሳልፈራ ለእኔ የሚፈሩ ሰዎች አሉ። እኔ ግን ራሴን አሳምኜ ራሴ ይሁን ብዬ የወጣውበት ነገር ነው። ከፈራው መውጣት የለብኝም።
መቶን ያለብኝ ያንን ነገር ማለት ነው። ግን ብዙ ነገሮች ሊያጋጥሙን ይችላል አልኩሽ ቀድምን ብየሻለሁ። ብዙ ነገር ሲያጋጥመኝ እኔ በፍቅር ነው ማወርደው። ሳካራም አለ ዱርዬ አለ ብዙ ነገሮች ያጋጥሙሻል ባጃጅ ስራ ላይ ማታ ላይ ማለት ነው። እኔ እንደ ሳካራም መስዬ ነው ማወርደው። የምሬን ነው ልጅ እስኪ ወርደልኝ ድረስ ማለት ነው። እንደዛ ጥሩ ከመጣ እንደዛው ሰው መርጣለሁ። በነገራችን ስጨን ሶስትም ሰው መርጣለሁ። አዎ ሰው አይቼ ነው እንደዛ ነው እንጂ ይሄን ያለ ህይወቴ እንትን ነው ብዬ ምሎ ነገር የለኝም። ብዙ እንትን አላጋጠመኝ። ጥቃቅን ነገር ሊያጋጥምሽ፣ ጥቃቅን ነገሮች ደግሞ ራሴ ተወጥቻቸዋለሁ እና እንደዛ ነው ልሽ። ራሴ ናቸው ማልፋቸው እንጂ ይሄን ያህል አጋጥሞኛል ምንም ነገር የለኝም አልሐምዱሊላህ። የሰዎችስ አስተያየት ምን ይመስላል? በአካባቢሽም ሊሆን ይችላል እንደዚህ ስትሰሪ። የአካባቢዎቼ ሰዎችና ሌሊት ስሰራ በጣም የሚደሰቱም አሉ፣ እንደዛም የማይፈልጉም አሉ። እኔ ሁለቱንም ወገን ደግፋለሁ። ለምን ደስ ብሎት አሁን ለምሳሌ ደስ ብሏቸው ገምቶ ወይኔ እንዴት ደስ ትያለሽ፣ ወይኔ እንደዚህ በማታ አረ በእናትሽ አበረታታሽን የሚሉትም አሉ። ገባሽ አይደለም? ደስ ያላቸውም የሚፈሩልኝም ለእኔ ህይወት ነው የሚፈሩት። እኔን የማይደግፉትም ለእኔ አስቦም ነው። አንዳንድ ደግሞ የሆነ እንደንተ የሚቆጥሩት ነገር የለም እንደዛ የሚያዩትም ሰዎች አሉ። እንደዛን ደግሞ ቦታም ስለማልሰጣቸው እኔ ሁለቱን ወገን ብቻ ነው የምወስደው። ለምን ለእኔ የሚሰጉትም ስላሉ ለእኔ ጥሩም የሚያስቡት ስላሉ ማለት ነው። ሂሳብ ሳይከፍሉ ሄዱበት አጋጣሚ አለ? እንደዛ ብዙ አለ። እኔ ግን ተወላቸዋለሁ በውስጥ ይሄ ነው መባል ራሱ ማይቻል ማለት ነው። ክላክስ አድርገሽ ያዘ ምን እንደሆነ ታውቂያለሽ። ተነጋገርን፣ ለካ ኪስ ውስጥ ብር የለም። ተነጋገርን፣ ከዛን ሂጂ ሄድኩኝ። በዚሁ ጀርባ ነው፣ ወደ ቦሌ አካባቢ ነው። ከዛን እየሄድን እናት አለኝ የያዝኩት 10 ብር ነው አለኝ። አስበሻል? ከዛ ሂጂ ነው የመጣሁት። ችግር የለውም ነው ያለኝ። መጀመሪያ ሳስገባው ማለት ነው ችግር የለውም። እንሳን ልጅ የመጣው ቦሌ ሲለኝ ልጅ የመጥቼ እኔ ግን እንደሚመስለኝ ሙድ ለማራመድ ፈልጎ ነው መሰለኝ። እዛ ግን አባዬ ምን ሆነ ነው? እኔ እኮ ችግር የለውም አልኩት። በነፃ እንኳን አምጪኝ ብትለኝ እውነቴን ነው የምልህ አመጣሃለሁ፣ ግን ለምንድን ነው እንደዚህ አይነት ሙድ ያራመድከኝ ብለዋለሁ። ያለኝ ይሄ ነው ምን ላድርግሽ አለኝ። ማታ ነው ምን ታደርጊያለሽ? ምን ላድርግሽ ካለሽ ምንም የምታረጊው ነገር የለም እዛ ጋር ግብ ግብ ከመፍጠር ውጪ ማለት ነው። በጣም መጥፎ ሰዎች አሉ በነገራችን። ከሚገርምሽ እንደዛ አጋጥሞኛል። 10 ብር የሰጠኝ ሁላ አለ። የመቶ መንገድ ወይ ደግሞ የ150 ምናምን የሚከፈልበት 10 ብር አስበሻል ሲሰጥሽ ምን ታያለሽ? አመስግነሽ ነው ዞር የምትይው። አንድ ደግሞ ወደ ወንጂ ማዞሪያ አለ ሰክሯል እና ጫንኩት። የሰከረ አልመሰለኝም ገባ ባጃጅ ውስጥ። ከዛ ከሚገርምሽ አንተ እያለ ነው የሚያወራኝ። ፊቴን እያየ አንተ እያለ ነው የሚያወራኝ። አባቴ አልኩት፣ ፊቴን እንኳን አይተህ በእናትህ አክብረኝ፣ ሴት ነኝ አልኩት። ያው እንደዚህ አንተ አቦ እያለ ከኋላ እንደዚህ እየመታኝ አቦ እንደዚህ። እሺ በቃ ችግር፣ ስድቡንም እየተቀበልኩኝ ነው። በቃ አሁን ለምን እንደሰከረ ስላወቅኩኝ እኔ መላፌ ማውራት አልፈለግኩም። አዙሮኝ ስታዩ በቃ ከፋይ ነው የሚመስልሽ። የምሬን ነው የምልሽ። በቃ ቢሰክርም በቃ በሰከረ መንፈስ አሪፍ እቀበለዋለሁ ብያ፣ ልክ ሲወርድ 25 ብር ሰጥቶኝ ወደ እንትኑ ገባ። አላህ ይስጥህ ነው ያልኩት። ምንም ነገር አላልኩ። ለምን አንተ የወረድክልኝ ነው ያልኩት። ሌላ ከዛም ሮጬ መጥቼ ሰፈር ላይ ነገርኳቸው ለልጆቹ፣ እንደዚህ እንደዚህ አንቺ ያምሻል እንዴ ይሉኛል ልጆች። ብዙ አላወራም በነገራችን። እንደዚህ በቃ እኔ መሄድ እንጂ ማለት ነው ማውራት አልወድም ከከስተመሮች ጋር። ለምን አንዳንድ በምታወሪ ሰዓት ይቀየሩብሻል። እኔ አደርሳለሁ፣ አደረስኩኝ፣ ዞርኩኝ፣ ገንዘቤን ወሰድኩኝ፣ ዞርኩኝ፣ ወደ ሰፈር የተመለስኩኝ እንጂ እነዚህ ንግግር እስቲ ማንንም ያውቃሉ። ያቺ ልጅ ስታስፈራ፣ ያቺ ልጅ ኃይለኛ ናት፣ ያቺ ልጅ እንደዚህ ናት፣ ያቺ ልጅ በጣም ተናጋሪ ናት፣ አረ ይቅርብን፣ በሷ እንዳንሄድ ምናምን ሁላ የሚሉ ሰዎች አሉ። እንደ ኃይለኛ የሚያዩኝ አሉ። እንደዛ ግን ሆኜ አይደለም። እኔ አንቺን ለሚመለከቱሽ እንዴ ይቻላል እንዴ ለሚሉ ሴቶችም
ምታስተላልፊው መልእክት ካለ? ይቻላል በሚለው ነገር አምናለሁ። ሴቶች እስቲ ውጡና እናንተ የምትፈል አይምሯቸው እስቲ አለ እኮ ይሄን ብናረግ እስቲ ሞክሩት። ግዴታ ባንቺ ቢዝነስ መሆን የለበትም። በሰው ቢዝነስ ራሱ መስራት ስለሚቻል በሰው ቢዝነስ ላይ ራሱ ሆኖ መስራት ይቻላል። እስቲ እቤት ከምትቀመጡ ወጣችሁ ስሩ እላለሁ። ማመስገን የምትፈልጊው ሰው ካለ ደግሞ በዚህ አጋጣሚ ማመስገን ትችያለሽ። ወንድሜን በጣም አመሰግነዋለሁ በሀሳብ ደረጃም ስለደገፈኝ እና አላህ ይስጥልኝ እላለሁ። እና የአዳማ ፖሊሶች በሙሉ አመሰግናቸዋለሁ። ለምን ቁጥር ከሞላ በኋላ ሄጄ የጠየኳቸው በየቦታው አድርጎ የተወሰነ ባጃጅም ጨምሮ አንድ ላይ ሰጡን። በጣም እስካሁን ድረስ ይሄ 5 ወር ማለት ቀልድ አይደለም። የቁጥር ባይሰጥ ደግሞ እንጀራዬ እንደተዘጋ ነው የምቆጥረው ማለት ነው። ለምን ቀን ልጅ ከልጄ ጋር ነው የምውለው፣ ቀን ለልጄ ነው ቦታ የምሰጠው። ረጅሙን ጊዜ ከልጄ ጋር አሳልፌ ኮንትራቶች ሲኖሩ ቀን ላይ እንደዛ ወጣለሁ እና ማታ ላይ ደግሞ ልክ ሰዓታችን ስትደርስ ወጥቼ የራሴን ምለውን ነገር ሰራርቼ እንደዛ ወደ ቤቴ እገባለሁ ማለት ነው። ይሄን ላደረጉልኝ ደግሞ የዞን ፖሊሶች ናቸው ማለት ነው። አላህ እድሜያቸውን ያርዝምልኝ እላለሁ። እዚህ ፕሮግራም ላይ ስላሳተፍሽኝ ቴንክ ዩ ልሻለሁ። እኔም በጣም አመሰግነው የህይወት ተመክሮሽን ስላጋራሽን እጅጋ አመሰግንሻለሁ። የተወደዳችሁ ተመልካቾቻችን የዛሬው የብርቶች ፕሮግራማችን ይህንን ይመስል ነበር። ማንኛውም ሰው በተሰማራበት የስራ መስክ ላይ ጠንክሮ በመስራት ውጤታማ መሆን እንደሚቻል ከዛሬው እንግዳችን መማር ችለናል። እናንተም ቁም ነገር እንደጨበጣችሁበት እንደተዝናናችሁበት እምነታችን ነው። እኛ ግን ፕሮግራሙን ከወዲሁ አበቃን። ፕሮግራሙ ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል አቢ ቀና ከኔ ጋር ቆይታን አድርጓል። ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ሳምንት፣ መልካም ጊዜ ይሆንላችሁ።